በአጠቃላይ በዚህ ዓመት እድገት ተመዝግቧል ነው ዋናው። ይህ እድገት የተመዘገበው ግን በቂ አይደለም። በቂ እንዳይሆንና የተፈለገውን ያህል እድገት በፍጥነት እንዳናመጣ ያደረጉ ተግዳሮቶች አሉ ነው ያሉት። አንደኛ ዋነኛ ኮንትሮባንድ፣ በተለይ ወርቅን ጨምሮ ኮንትሮባንድ እንደነበር ጠቅሰዋል። ሌላኛ ሁለተኛ ግብርን የሚሰውሩ ህጋዊ ንግድ አለመኖር ወዘተ የመሳሰሉ ብልሹ አሰራሮች፣ ሙስና ጋር በተያያዘ እነዚህ ነገሮች ባይኖሩ ኖሮ የበለጠ ውጤት ማምጣት እንደሚቻል በሁሉም የኢኮኖሚ ዘርፎቻችን መነቃቂያ ያለ እና ትልቅ የኢዳ ጫና የነበረብን ከዛ ከኢዳ ጫና ተላቀን የኢዳ መጠናችንን ቀንሰን ካሉ ከአፍሪካ ሀገራት አነስተኛ የኢዳ ጫና ያለብን፣ ይሄ ደግሞ ትልቅ ተስፋ ተጨማሪ ብድር የማግኘት ኦፖርቹኒቲ የፈጠረልን እና ተስፋ ሰጪ ለውጦች እንዳሉን የተገነዘብ ነው። በሁሉም ዘርፍ ለውጥ እየመጣ እንዳለ፣ እድገቶች እየመጡ እንዳለ እና ይህን እድገት ደግሞ እንዴት ማስቀጠል እንደሚቻል ከሌሎች አገሮች ጋራም እያነጻጽረ እና ከዚህ በፊት ከነበረው ከሀገሪቷ ኢኮኖሚ ጋር እያነጻጽረ ከዚህ በፊት የነበሩ ኢኮኖሚ ላይ ጫና ሲያመጡ የነበሩ ነገሮች እያሉ ለውጥ እየመጣ እንዳለ እና እነዚህ ደግሞ ጫና ሲፈጥሩ የነበሩ ነገሮች በተለይ ከዓለም አቀፋዊ አገር አቀፋዊ ችግሮች ሰው ሰራሽ የሚሆን የተፈጥሮ ችግሮችን እያለፍን መተን አሁን ደግሞ እየተፈጠረ ያለው ኢኮኖሚ በጣም ጥሩ እንደሆነ እና አሁን የመጣውን እድገት በጣም በከፍተኛ ሁኔታ ማሳደግ እንደሚቻል ከማብራራው ተረድቻለሁ። በርካታ የልማት ጥያቄዎች ይነሳሉ በመላው ሀገሪቱ። እነዚህ የልማት ጥያቄዎች መመለስ የሚችሉት የበጀት ጉድለቱም መሸፈን የሚቻለው በግብር ነው። ይህን ግብር በዘመነ ቴክኖሎጂ ሪፎርም እየተሰራ ነው። በቴክኖሎጂ በተደገፈ በተቀላጠፈ ዘመናዊ በሆነ ዘዴ ይህንን ግብር መንግስት መሰብሰብ ከቻለ በቀጣይ ዓመታት ከዚህ ዘንድሮ ከተገኘው የበለጠ ኢኮኖሚ እድገት ማስመዝገብ ይቻላል የሚል ነው አንዱ ትልቁ ትኩረት የተደረገበትና በቀጣይ እኛም ወደ ውክልና ለህዝብ ማዋያት ስንሄድ እነዚህን ህዝቡ ፈቅዶ ወዶ ግብሩን በትክክል ህጋዊ በሆነ ንግድ ውስጥ እንዲሳተፍና ለመንግስት የሚገባውን አግባብነት ያለውን ግብር እንዲከፍል። ብዙ ጊዜ መንግስት የሚይዘው በጀት እንደ እርሾ ነው የሚያገለግለው። የግሉ ማህበረሰብ ነው አስተዋጽኦ አድርጎ የሀገርን ኢኮኖሚ የበለጠ ማሳደግ ያለበትና በስነ ምግባር፣ በቁጠባ ታርጌት፣ በፕራዮሪቲ ቤዝድ በሆነ ወጪዎች ማዋልና ይሄን በአግባቡ ከሌብነት የጸዳ አጠቃቀምን ጥሩ አመራር ሊሰጠው ይገባልና እኛም እንደ ምክር ቤት አባል አስፈላጊውን እገዛ አድርገን ለመንግስት ፕራዮሪቲዎች ለህዝብ ልማት ብቻ እንዲውል እገዛ እናደርጋለን። ይሄ በጀት እንግዲህ ከዚህ በፊት ተበጅቶ የማይታወቅ በከፍተኛ ሁኔታ ከፍ ብሎ የተበጀተ በጀት ስለሆነ ይሄ በጀት ደግሞ በጥንቃቄ መመራት እንዳለበት እና ከሙስና ከሌብነት በጸዳ ሁኔታ በትክክልም ለዚህ ለተመደበለት ህብረተሰብ የሚደርስበት ሁኔታ ሲስተሙ መፈጠር አለበት። እሱ ብቻ አይደለም፣ ጠንክር ያለ የቁጥጥርና የክትትል ስርዓት ጭምር ካልተበጀለት በቀር ነገም ደግሞ ወደ ግለሰቦች ኪስ ገብቶ ህዝቡን ሳይሆን ሀገርን ሳይሆን ግለሰቦችን የሚጠቅምበት ሁኔታ ላይ እንዳይሄድ ከፍተኛ ጥንቃቄና ከፍተኛ ክትትል እንደሚያስፈልግ እኔም እረዳለሁ።